ሰው ህመሙን ሲናገር መድኃኒት ማግኘት ይችላል። አለበለዚያ ግን ህመሙ ራሱንም ያመመው ሆዴን ይቆርጠኛል ቢል ሰው መድኃኒት ሊያገኝኛ ራሱን ሊሻለው አይችልም። ስለዚህ እኛም እንዲ ተገናኝተን ምሁራኑ ጥናት አቀርበውበት ተወያይተንበት ፍርጥ አድርገን ችግራችን ምንድነው መፍትሄውስ ምንድነው ብለን سنነጋገር መፍቴ ማምጣት እንድችላለን እንደ ሀገርም እንደ ሃይማኖታችን እንደ ቤተክርስቲያናችንም በታሪክም አገሪቱ እንድትቀጥል ቤተክርስቲያን የተቀበለችው መከራ ቀላል አይደለም። ቅድም በሰነ ጽሁፉ እንደተነሳው በጣሊያን ወረራ ጊዜ እንደመለከት በደብረ ሊባኖስ አካባቢ ብዙ መነኮሳት ዋጋ ከፍለዋል፣ ህይወታቸውን አጥተዋል፣ ገብረዋል። በዮዲት ጉዲትም ዘመን በተለያዩ ዘመናት ብቻ አገሪቱ ላይ ያነጣጠሩ ነገሮች ቤተክርስቲያኒቱን ቶሎ ያገኙዋታልና ከዚህ አንጻር ቤተክርስቲያን ወጣ የበሰሉ ወጣቶች በደም ልባቸውስ ቤተክርስቲያን ተተክላ እንድትኖር ህንጻ በተመቅደሱ ሲፈርስ በኔ ልብ ውስጥ አለች ብሎ መልሶ መስራት የሚችል ትውልድ ማለት ነው። ልክ ከእስራኤላውያን አይነት ተሞክሮ እንዲህ ባለው ሁኔታ ስራዎችኛ እየሰራ ነው። እስራኤል ዛሬ ተመለሰ የገነባቸው አገሯን በጥጦስ አማካኝነት ተበትነው የኖሩ ናቸው እስራኤላውያን። ግን ከሙሴ እናት ከማርያም ጀምሮ ሙሴን በፈርዖን ቤት ሲያድግ እስራኤላዊነት ልብ ውስጥ ተተክሎ እንዲኖር የእናትነት አስተዋጽኦ ቀላል አይደለምና ቤተክርስቲያንም እንደናት ቤተክርስቲያን በመመና ልብ ውስጥ ተተክላ ነገ ተሻግረው አገር ከተሻገረች በኋላ መልሶ መስራት የሚችሉ ትውልዶችን መፍጠር ነው። ከዚያ በኋላ ደግሞ ከሌሎች ጋር በሚያግባቡ ቤተክርስቲያን ጥርት ያለ ትምህርት አላት። ማህበራዊ ጉዳዮች ላይ፣ እድር ላይ፣ ቁብ ላይ፣ አብሮ መኖር ላይ፣ ሀዘን ደስታ መካፈል ላይ እንዲህ ባለው ሁኔታ ላይ ከሌሎች ወንድሞቻቸው ጋራ በሚያግባባን ጉዳይ ደግሞ አብሮ መኖርን በደንብ ነው የምናስተምረው። እንዲህ ባለው ሁኔታ እየሰራ ነው ያለው። ሁሉ ጊዜ አንድ ነገር በተደጋገመ ቁጥር የተለያየ ሰዎችን እንዲያነቃ ያረጋል። በስደት ጊዜ ያው አንዳንድ ጊዜ ኑሮ ይከብደንና ውጪ ለመሄድ እንፈልግ ይሆናል። ነገር ግን እንደ ሀገር የሚሆን የለም። ምንም ሆነ ምን እንደ ሀገር የሚሆን ነገር የለምና እንደምንም በርትታችሁ ወደ ሀገራችሁ ብትመለሱ የእናንተ ኮንትሪቢዩሽን ትንሽም ሆነ ትልቅ የተማራችሁት ነገር እዚህ መጣችሁ ለውጥ ልታመጡ ስለምትችሉ እኔም አበረታታችሁ ወደዚህ ተመልሳችሁ የምትችሉትን ያህል ለሀገራችሁ ለወገናችሁ እንድታደርጉ ነው። አባ ናትናኤል ባላለው የምስራቅ ወለጋ የምራብ ሸዋና የሆሮ ጉዱሩ አይጉረ ስብከት ሊቀ ጳጳስ ነኝ። በአሁኑ ወቅት በቤተክርስቲያን ላይ እየደረሰ ያለውን ችግር ይታወቃል። በነገራችን ላይ ችግሩን ባንድ አቅጣጫ ብቻ ማየት አንችልም። ውስጣዊም ውጫዊም ችግር አለ እና ይህንን ችግር ደግሞ ውስጣዊ ችግሩን በቤተክርስቲያን በራሷ ያለባትን ውስጣዊ ችግር በራሷ የምትፈታበት ሁኔታ ነው ያለው። አስተዳደራዊ ችግር ካለ ማንኛውም ሌላ ችግር ካለ በራሷ መፍታት የምትችልበት ሁኔታ አለ። ከዚያ በላይ ግን በአሁኑ ሰዓት በቤተክርስቲያን ላይ እየደረሰው ያለው ውጫዊ ተጽዕኖ በመመናን ላይም በካህናት ላይም በሃይማኖታችንና በቤተክርስቲያናችን ላይም ከፍተኛ ችግር እያደረሰ ነው ያለውና የዛሬው ውይይት ችግራችን ምንድነው? ወቅታዊ ችግራችን ምንድነው? ሰላምን በሚመለከት ሰላምን ያሳጣን ነገር ምንድነው? በምን ምክንያት ነው ሰላም ሊጠፋ የቻለው? እንደ ሀገርም እንደ ቤተክርስቲያንም በአሁኑ ወቅት ሰላም ሊደፈረስ የቻለበትና ሰላም ያጣንበት ምክንያት ምንድነው ብለን የምንወያይበት ችግራችንን አፍርጠን መነጋገር የምንችልበት ውይይት ነው። ከዚያም ባሻገር ሰው ህመሙን ሲናገር መድኃኒት ማግኘት ይችላል። አለበለዚያ ግን ህመሙ ራሱን ያመመው ሆዴን ይቆርጠኛል ቢል ሰው መድኃኒት ሊያገኝኛ ራሱን ሊሻለው አይችልም። ስለዚህ እኛም እንዲ ተገናኝተን ምሁራኑ ጥናት አቀርበውበት ተወያይተንበት ፍርጥ አድርገን ችግራችን ምንድነው መፍትሄውስ ምንድነው ብለን سنነጋገር መፍቴ ማምጣት እንድችላለን። እንደ ሀገርም እንደ ሃይማኖታችን እንደ ቤተክርስቲያናችንም መፍቴ ማምጣት እንችላለን። እንዲህ አይነት ጥናቶች ሲቀርቡ እንዲህ አይነት ውይይቶች ሲደረጉ ብዬ አስባለሁ። አባ ተክላ ሃይማኖት ወልዱ የመርካቶ ደብረ ኃይል ቅዱስ ራጉኤል ቤተክርስቲያን አስተዳደር መልካም ነገርን ሀገር ላይ ለማግለጥና ኢትዮጵያን ኢትዮጵያ ለማሰኘት ዛሬ ላይ ኢትዮጵያ የሚያሰኙ ነገሮች እየደበዘዙ አይነት ስለሚታይ ኢትዮጵያን ኢትዮጵያ ለማሰኘትና ለማስተቀጠል ይቻል ዘንድ ለዚህ ነገር የሚጠቅም ውይይት እንደሆነ ያሳያል። በወቅታዊው ችግር ምክንያት በየትኛው ክፍለ ዓለም ያለ ኢትዮጵያዊ ለኢትዮጵያ ሲል
መረባረብ ባለመታከት መስራት የለቁኑ ሰዓቱ መስዋዕትነትን የሚጠይቅ ሰዓት ሀገራችንን ሀገራችን ለማሰኘት ኢትዮጵያን ኢትዮጵያ ለማሰኘት ኢትዮጵያ ካበረከተቻቸው በጎ ነገሮች አንፃር በየትኛውም ኢትዮጵያዊ ነኝ የሚለው ሁሉ የማይተኛበት ሰዓት መሆን እንደሚገባና እንደ ትናንትናው ጥናት ጽሑፍ እንዲሁ ጥቃቅን ነገሮችንም እያሰቡ ነገን እያሰቡ ነገ አለኝ እያሉ የማይኖርበትና ዛሬ ብቻ እንደሆነ ዛሬ ብቻ ከሆነ ደግሞ መጽሐፍ ቅዱሳችንን የሚያስተምረው የመዳን ቀን ዛሬ ነው ብሎ ሲያስተምረን ዛሬ ላይ ሀገር ማዳን ስለሚገባ እቺን ሀገራችንን ለማዳን ነገ የማያስፈልገውና ዛሬ ብቻ የሚያስፈልገው እንደሆነ ይሄን በመረዳት የትኛውም ኢትዮጵያዊ ነኝ የሚለው ከግል ጉዳዩ ሁሉ በላይ ከሌላ ከማንኛውም ከራሱ ሐሳብ በላይ ያገረን ሐሳብ አስቀድሞ በዛ በኋላ የሃይማኖቱን ጉዳይ በዛው ማስቀደም ስለሚቻል ያግራችን የኢትዮጵያን ነገር ከሁሉ አስቀድሞ ማንኛውም ሰው ተብቶ ነብቶ መስራትና የሚቻለው ነገር ቢሰራ የብዙ ሰዎች ጥረት ቢደመር አንድ ላይ ኢትዮጵያን ያድናታል ብዬ አስባለሁ። ለሀገራችን ለኢትዮጵያ ሁሉ ጥረት ሲደረግ እውነት የኢትዮጵያ ልጆች ከሆነ አንዱ ወደፊት አንዱ ወደኋላ ከመሳብ ይልቅ እኩል ወደፊት በመሳብና እንደው የግል ጉዳዮችን በብዙ መልኩ የራሳቸው የሆነ የጎደለባቸው ያላቸው ሰዎች ሁሉ የጎደለባቸው ነገር እንደሞላላቸው አስበውት ሀገር ከሁሉ ስለሚበልጥ ሀገርን በማስቀደም ሀገር ስንል ከልባችን ቢሆንና እውነት ሀገራችን በልባችን ላይ የተጻፈች ከሆነ መቼም በመጽሐፍ ቅዱሳችንም ከየትኛውም ሀገሮች እግዚአብሔር ይመሰክርላት መጽሐፍ ቅዱስ ያጻፈላት አባቶች ብዙ ምስክርነት ይሰጡላት ሀገረ እግዚአብሔር ኢትዮጵያ ናትና ሀገረ እግዚአብሔር ኢትዮጵያ ለምን ሀገረ እግዚአብሔር ተባለች ተብሎ የሚያስቆርፈው አካል ካለ እሱን ሁሉ በመተው እሱ የሁሉ የውስጥ ችግር በኋላ ስለሚሆን ሀገር ከመፍረሱ በፊት መድረሱ መልካም ነው ያስባል። እሺ መጋቤ ህይወት ተስፋዬ ሞሲስ ይባላል። በአዲስ አበባ ሀገረ ስብከት የቦሌ ገርጂ ማርያም ቤተክርስቲያን ስብከት ወንጌል ኃላፊና በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የኦሮሚያ ካህናትና ምዕመናን ህብረት አባል ነው። ውይይቱ በጎ ነው። የሚያሳየው ውይይቱ ምንድን ነው? ያው የኢትዮጵያ ቤተክርስቲያን አሁን ባለው ነባራዊ ሁኔታ እየደረሰባት ያለው ነገር ከባድ ነው። እንደ አንድ አማኝ የሚሰሙን የሰውነት ስሜቶች ይኖራሉ። ነገር ግን ከዚህ በላቀ ሁኔታ የራሷን መጎዳት እና መሰቃየት መሰለ ሳትመለከት አሁን ዛሬ እንደተመለከታችሁት በሀገር ግንባታ ላይ እና ሀገሪቱ ወደፊት ዘላቂ ሰላም እንዲኖራት ህዝቦቿ ተረጋግተው ወልደው የሚያሳድጉባት ሀገር እንድትሆን ሌሎች ሰርተው የሚከብሩባት ተምረው ከፍ ያለ ማዕረግ የሚደርሱ ወጣቶች የሚኖሩባት በጎ ሀገር ለመፍጠር በሀገሪቱ ላይ ያላትን ታላቅ አሻራ የመጣል ስራ ነው ብዬ ነው ማስበው የዛሬው ውይይት። እንዳያችሁት በአጠቃላይ አንደኛ በኢትዮጵያ ታሪክ ኢትዮጵያ የኖረችበት ነባራዊ ሁኔታ የደረሱባትን ፈተናዎችና አገሪቱም እነዚያን ፈተናዎች እንዴት ባለ ሁኔታ በዙ መተባበር ያለፈችበትን እና በቀጣይ ደግሞ ከዚያ ከትላንትናው ተሞክሮ በመውሰድ ዛሬ ላይ ያለውን ነባራዊ ሁኔታን በማጤን በደንብ ለሚቀጥለው ጊዜ እንዴት ባለ ሁኔታ አገሪቱ ትሻገራለች የሚል ሰፊ አጀንዳ ያዘ እና በተረጋጋች ሀገር ላይ የምትኖር ቤተክርስቲያን ለትውልድ ግንባታ የምትጠቅም ስለሆነ አገሪቱ የምትረጋጋበትን ሰላም የምታገኝበትን ህዝቦቿ መደማመጥ የሚችሉበትን ነባራዊ ሁኔታ ያሳየ በጎ ጅማሬ ነው ብዬ አስባለሁ። ቤተክርስቲያን በዚህ ትታወቃለች። ወደ ማህበራዊ ሚዲያ ብዙ የመውጣት ሁኔታ አይታይም እንጂ በተለያዩ ዝክርም በሰንበቴም በምንም ቤተክርስቲያኒቱ ባላት ህዝቦቿን በምትሰበስባቸው ነባራዊ ሁኔታዎች ሁሉ ከአውደ ምረቶች ጀምሮ ለሀገር ሰላም፣ አንድነት፣ ፍቅርም በተለያዩ ሁኔታዎች የማታስብበት ጊዜና ቅጽበት የለም። ነገር ግን እንዲህ በአደባባይ ሌሎችም የሌላ እምነት ተከታዮችም ቢሆኑ ሀገሪቱን እንደ ሀገር የሚወዷት ሀገሪቱም ሀገር ሆና እንደተቀጠለ የሚያስቡ ሌሎችም ተሳትፎ የሚያደርጉበትና ሀሳብ ግንዛቤ የሚጨብጡበት እነሱም የራሳቸውን በጎ ሀሳብ የሚጨምሩበትን እድል የሚፈጥር በጎ ውይይት ነው ብዬ አስባለሁ። ስሜ መቅደስ አበረ ይባላል። ኃላፊነቴ ዳይሬክተር ኦፍ ሴልስ ነኝ። የዛሬ ውይይት በጣም ደስ የሚል ነው። ሁልጊዜ ቢሆን በጣም ደስ ይለኛል። ምክንያቱም አገራችን ላይ ያለው ችግር የሚፈታው በመወያየት በመነጋገር ነው። ብዙ ፖቴንሻል ያላቸው ሰዎች አሉ፣ ያልወጡ ያልተናገሩ፣ በሃይማኖትም በጣም ከፍተኛ ደረጃ ላይ የደረሱ እንደዚሁም ደግሞ በዘመናዊ ትምህርትም
ከፍተኛ ደረጃ ያደረሱና ፖቴንሻላቸውን ግን ኤክስፖዝ ያላደረጉ እነዚህ ሰዎች እንዲወጡ ኢኒሼት ያረጋቸዋል ብዬ አስባለሁኝ። ስለዚህ እቺ አገራችንን እምናደናው እያንዳንዳችን ኮንትሪቢዩት ባለን አቅም ባለን ጉልበት አሁን ማዳንም እንችለው እያንዳንዳችን የራሳችንን ኮንትሪቢዩት ስናረግ ነው። ያን ደግሞ ከቤታችን ነው የምንጀምረው። ሃይማኖታችን ማለት ሀገራችን ነች። ሃይማኖታችን ማለት ቤታችን ነች። ሃይማኖታችን ማለት ጠባቂያችን ነች። ስለዚህ መጠበቅ አለብን። ሁኔታው ብዙ አያምርም። ይሄ የሚቀጥለው ጀነሬሽን ይሄንን ተከትሎ ያቆያዋል አይዳውት። ምክንያቱም እኛ አልሰራንበትም። እንድንሰራ ግን ይሄ ለኛ ኢኒሼት ያደርገናል። ተቀጥሎም እንደገና ቢሆን በየጊዜው እንዲህ አይነቱ ነገር ቢሆን ሞር ያል ሰውን ኢኒሼት አድርጎ አሰባስቦ ምናልባት ሀገራችንን ይጠብቃታል ብዬ አስባለሁ። የአንድ ቀን ስብሰባ ሁሉ ጊዜ አንድ ቀን የሚነገረው ነገር ሁሉም ኢሞሽናል ይሆንና ብዙ ነገር ያረጋል። ግን በተደጋጋሚ ይሄ ስብሰባ ሪፒትሊ ቢደረግ ያሉት ሰዎች አስተያየት ኖሯቸው ቤታቸው የተደበቁ በጣም ፖቴንሻል ያላቸው በየቢሮቸው ያሉ የተማሩ ሰዎች አሉ። ሐሳባቸውን ለማካፈል እንዲመጡ ይረዳናል ይረዳል ብዬ አስባለሁ። ሪፒት ሁሉ ጊዜ አንድ ነገር በተደጋጋመ ቁጥር የተለያየ ሰዎችን እንዲያነቃ ያረጋል። ስለዚህ እኔ ያረጋል ብዬ ነው ማምነው። ሁሉ ጊዜ መነጋገር ስፒክ አውት ማድረግ ሁሉ ጊዜ መፍትሄ የሚገኝበት ነገር ነው። ለምሳሌ አንቺ አንድ ነገር መስራት ፈልገሽ እንዲላረግ ነው እንዲናው ብለሽ ለተለያየ ሰው ስታወሪ አንደኛ ሰው ያነቃሻል እንድትሰሪ ኢንካሬጅ ያረጋሻል። በጠየቀሽ ቁጥር አንቺም ስለምታፍሪ ወደ መስራት ትሄጃለሽ። ስለዚህ ሁሉ ጊዜ መናገር መፍትሄ ያስገኛል። እኔ በዚህ አምናለሁ። ስብሰባው እንግዲህ ብዙ ምሁራን ያሉበት ትላልቅ አባቶች ያሉበት ብዙ የኢትዮጵያ ተዋህዶ ቤተክርስቲያን አባላት ያሉበትና ብዙ ኮንሰርናቸውን ሊወያዩበት አብረው ያለውን ችግር ቢወያዩ በአንድ ቀን ሊፈታ የሚችል ነገር እንዳልሆነና እንደገና በቅርቡ ብዙ ሌሎችም ተቀጣይ ፓነሎች ኖረው በሰፊው እየተወያዩ ነገሮችን መፍትሄ የሚሰጡባቸው መድረክ እንደገና እንደሚከፈት ነው እንግዲህ መጨረሻ ላይ የነበረው ሐሳብ። በጣም በጣም አስፈላጊ ነው። ምክንያቱም ሁሉም በየቤቱ ያው ያለውን ችግር ያስባል። ነገር ግን ጭንቅላቶች አንድ ላይ ሲሆኑ ነው ወደ መፍትሄ ሊከድ የሚችለው። ስለዚህ የዛሬው መድረክ አንደኛ ብዙ ሰው አንድ አይነት እንትን የሚያስጨንቀው ነገር እንደነበረ ነው ያሳየው። ግን ዛሬ ደግሞ አንድ ላይ በመምጣት ወደ 170 ሰው ነው ዛሬ የነበረው እና እነዛ ሁሉ ሰዎች ያላቸውን ነገር በሼር በሚያደርጉበት ጊዜ ምን ያህል የተለያዩ ኮመን የሆኑ ኤሪያስ ኦፍ ኮንሰርን እንዳለ ነው እንግዲህ ዛሬ ያየ ነው። እንደገና ደግሞ በደንብ ደግሞ የተለያዩትን ችግሮች እየከፋፈሉ በደንብ እያጠኑ መፍትሄ እንዲገኝ ለማድረግ አስፈላጊ እንደሆነም ነው ዛሬ ማየት የቻልነው። መፍትሄ ሊመጣ የሚችለው እንደዚህ አይነት መድረኮች የተለያዩ ሀሳቦችን አንድ ላይ በመፍጨት ወይንም አንድ ላይ ፕሮሰስ በማድረግ ወደ መፍትሄ አላለ ሁሉንም የሚያቅፍ አይነት መፍትሄ እንዲገኝ ይረዳል ብዬ አስባለሁ። ስለዚህ እንደዚህ አይነቶቹ ነገሮች በጣም ኢምፖርታንት ናቸው ብዬ አስባለሁ። ሁሉንም ኮንሰርን የሚያደርግ ነገር ስለሆነ ማለት ነው። እኛ በአጥቢያ ደረጃ እንደ ስብከተ ወንጌል አሁን እየሰራን ያለው አንደኛ ወጣቱ ከስሜት ወጣ ያለ እና በደንብ ቤተክርስቲያኑን ተረድቶ አውቆ የሚገጥሙ ፈተናዎችንም እንዴት ባለው ሁኔታ በሰከነ እና በበሰለ አእምሮ ማለፍ የሚችልበትን እድል የሚፈጥሩ አሁን በተለይ በረቡ በየሳምንቱ የክርስቶስ ቤተክርስቲያን በሚል ወጣቶችን የማስተማር በደንብ የማብቃት ስራዎችን መስራት ጀምሯል። የሀገሪቱና ባለው ሁኔታ ከመረዳት አንጻር ማለት ነው። በቀጣይ እንግዲህ እነዚህን ወጣቶች ካበሰልናቸው በኋላ ሃይማኖታቸውን በደንብ ካወቁ ቤተክርስቲያናቸውን ከተረዱ በኋላ ደግሞ በዚህ ከቤተክርስቲያን በሚያገኙት ተሞክሮ በማህበራዊ ኑሮ ውስጥ እንዴት ባለው ሁኔታ አብሮ መኖር ይቻላል የሚለውን በጋራ እንዴት አይነት ጥንካሬዎች የሚያገኙበትን እድል የሚፈጥር ስራ እኛ በግል እየሰራን ነው። የቤተ ክርስቲያንም ዋና ዓላማ ተልእኳም ይሄ ነው። በተለያዩ የጸሎት ክፍሎቿ በቅዳሴው ማብቂያ ላይ ብንመለከት፣ የመስጠው ቆታቱ ይሁንና ምናምኑ ብንመለከት በአብዛኛው ስለ ኢትዮጵያ ሰላምና ፍቅር አንድነት ነው ጸሎቶቿ ሁሉ የሚያሳዩት እና አሁንም ያለውን የቤተ ክርስቲያን መጠቃት የምንመለከተው አገሪቱ እንደ ሀገር እንድትቀጥል የማይፈልጉ አካላት ይህንን ፐርፐዝሊ ነው የሚሰሩት። በቤተ ክርስቲያኒቱ አካባቢ ላይ እንዲህ አይነት እንትኖች የሚያደርጉት አንዱ የአገሪቱ መዳኛ ትልቅ ዋሻ ቤተክርስቲያን ናት ብለው ያውቃሉ ያስባሉ። በታሪክም አገሪቱ እንድትቀጥል ቤተክርስቲያን የተቀበለችው መከራ ቀላል አይደለም። ቅድም በሰነ ጽሁፉ እንደተነሳው
በጣሊያን ወረራ ጊዜ እንደመለከት በደብረ ሊባኖስ አካባቢ ብዙ መነኮሳት ዋጋ ከፍለዋል፣ ህይወታቸውን አጥተዋል፣ ገብረዋል። በዮዲት ጉዲትም ዘመን በተለያዩ ዘመናት ብቻ አገሪቱ ላይ ያነጣጠሩ ነገሮች ቤተክርስቲያኒቱን ቶሎ ያገኙዋታል እና ከዚህ አንጻር ቤተክርስቲያን ወጣ የበሰሉ ወጣቶች በደንብ ልባቸውስ ቤተክርስቲያን ተተክላ እንድትኖር ህንጻ በተመቅደሱ ሲፈርስ በእኔ ልብ ውስጥ አለች ብሎ መልሶ መስራት የሚችል ትውልድ ማለት ነው። ልክ ከእስራኤላውያን አይነት ተሞክሮ እንዲህ ባለው ሁኔታ ስራዎች እኛ እየሰራ ነው። እስራኤል ዛሬ ተመለሰ የገነባቸው አገሯን በጥጦስ አማካኝነት ተበትነው የኖሩ ናቸው እስራኤላውያን። ግን ከሙሴ እናት ከማርያም ጀምሮ ሙሴን በፈርዖን ቤት ሲያድግ እስራኤላዊነት ልብ ውስጥ ተተክሎ እንዲኖር የእናትነት አስተዋጽኦ ቀላል አይደለም እና ቤተክርስቲያንም እንደ እናት ቤተክርስቲያን በምእመናን ልብ ውስጥ ተተክላ ነገ ተሻግረው አገር ከተሻገረች በኋላ መልሶ መስራት የሚችሉ ትውልዶችን መፍጠር ነው። ከዚያ በኋላ ደግሞ ከሌሎች ጋር በሚያግባቡ ቤተክርስቲያን ጥርት ያለ ትምህርት አላት። ማህበራዊ ጉዳዮች ላይ፣ እድር ላይ፣ ቁብ ላይ፣ አብሮ መኖር ላይ፣ ሀዘን ደስታ መካፈል ላይ እንዲህ ባለው ሁኔታ ላይ ከሌሎች ወንድሞቻቸው ጋራ በሚያግባባን ጉዳይ ደግሞ አብሮ መኖርን በደንብ ነው የምናስተምረው። እንዲህ ባለው ሁኔታ እየሰራ ነው ያለው። በመጀመሪያ በመላው ዓለም የሚኖሩ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምእመናን ቤተክርስቲያን የሁሉም እንደሆነች መረዳት መቻል አለባቸው። በተለይ አንዱ አሁን መንገድ ለትውልዱ እናስባለን፣ ለዚህ ብሔር እናስባለን በሚል ይሄ በጎ በሚመስል መጋረጃ ውስጥ ተሸፍነው ከባድ ተልእኮ ይዘው የመጡ አካላት እንዳሉብን መረዳት አለባቸው። እኛ አክሱም ጽዮንን ብንመለከት ትግራይ ክልል ያለችው፣ ግን አክሱም ጽዮን የሁሉ ኢትዮጵያውያን ናት። የትግራይ ክልል ስለተሰራች የትግራይ ሕዝብ ብቻ አትባልም። የትግራይ ሕዝብ ባላደራ ነው፣ ጠባቂ ነው። ታቦተ ጽዮን የሁሉ ታቦታችን መፍለቂያ ናት፣ የበረከት እናታችን ናት እና ሁሉ ከአራቱ ማዕዘን ሄዶ ይሳለማታል። ስለዚህ ኢትዮጵያን የሚያስተሳስሩ ቅርሶች ቤተክርስቲያን አሏት። ሲቀጥል ደግሞ ወሎ ክፍለ ሀገር ብኔ ላሊበላ አለ። ላሊበላ የወሎ ብቻ አይደለም፣ የሁሉ ኢትዮጵያውያን ክርስቲያኖች ነው። ከዚያም አልፎ ላሊበላ በቅርስ የተመዘገበ ኢትዮጵያ ሀብት ነው፣ ሙስሊም ሁሉ ሊጠብቀው የሚገባ ማለት ነው። ኢትዮጵያን እንደ ኢትዮጵያ የሚጠብቋት ትልልቅ ቅርሶች አሏት ሀገሪቱ። በኦሮሚያ ክልል በደነ ደብረ ሊባኖስ ለኢትዮጵያ ቤተክርስቲያን ዋጋ የከፈሉ ትልልቅ ቅዱሳን አባቶች የፈሩባት ስፍራ ናት። ለኢትዮጵያ የምታስብ አንድ ትልቅ ገዳም ነው። ስለዚህ ኦሮሚያ ብቻ አይደለም የመላው ኢትዮጵያ ነው እና ይሄንን ተረድተን ቤተክርስቲያን አንዲት ናት ብለን አንዲቷን ቤተክርስቲያን በብሔር በዘር እንዲህ ሳንከፈል በምንችለው በምንሰማው ቋንቋ ሁሉ የምንማርባትን እድሎች ቤተክርስቲያን እንድትፈጥር የምእመናን የራስ የኛ የምእመናን አጋዥነት ተጨምሮበት ቤተክርስቲያን በበለጠ አሁን ካለው ፈተና አንጻር ተረድተ አገልግሎቷ እንዲሰፋ የጋራ ጥረት እንዲያደርጉ እና በብሔር በዘር በተለያዩ ምክንያቶች ቤተክርስቲያንን ጠገግ አድርገው ከመጡ አካላት ራሳቸው እንዲጠብቁ እንደ እግዚአብሔር መንግስት ሁላችን አብረን በጋራ ብንሰራና በጋራ አብረን በክርስትና ህይወታችን ብናድግ መልካም ነው ላለው እንደ መላ ኢትዮጵያውያን ደግሞ ሌሎችም የእምነት ወንድሞቻችን ቅድምም ተነግሯል። እኛ መስጊድ ስንመለከት ፊታችን አይጠቁሩም፣ ምክንያቱም ወንድሞቻችን ናቸው። ሰው እምነት የተሰጠ ነጻ ፈቃድ ነው። ሰው በገዛ አእምሮ ፈልጎ መርምሮ የደረሰበት ደረጃ እውነት ነው ብሎ የሚቀበለው ነው። ስለዚህ እነሱም ባሉበት እንደ አንድ ኢትዮጵያ እንደ አንድ ሀገር የምንኖርባት ሀገር መስጊዱም ቤተ መቅደሱም በተረጋግቶ መኖር የሚችለው እስላሙም ክርስቲያኑም ፕሮቴስታንቱም ሌላ ሁሉ አብሮ በሰላም ማምለክና ከሚያመልከው አምላክ ጋር መገናኘት የሚችለው አገር እንደ ሀገር መቀጠል ስትችል ስለሆነ አገሪቱ እንድትቀጥል እንቅልፋተን ለዚች ሀገር መዳን ሁላችንን የጋራ አሻራ መጣል ይገባናል ብዬ አስባለሁ። ያለኝ መልእክት ይሄ ነው። እንግዲህ እንደሚታወቀው ቤተክርስቲያናችን ሁሌም ስለ አንድነት ነው የምታስተምረው፣ ስለ ሰላም ነው የምታስተምረው። እንኳን አማኞቿ በሃይማኖት ውስጥ የሌሉትም ቢሆኑ በሰላም እንዲኖሩ ነው የቤተ ክርስቲያናችን መልእክትና ትምህርት። ጌታችን ኢየሱስ ክርስቶስ ሰላም ለሁላችሁ ይሁን ነው ብሎ ያስተማረን። ለነገሌና ለነገሌ ሰላም ይሁንላቸው፣ እነገሌ ሰላማቸውን ይጡ የሚል ትምህርት የለንም፣ ክርስቶስም አላስተማረንም። እና ካህኑ የክርስቶስ ምሳሌ ሆኖ በቅዳሴያችን ላይ እለት እለት የሚያውጀው ሰላም ለኩልክሙ የሚል ቃል ነው። ያ ደግሞ ሰላም ለሁላችሁ ይሁን ማለት ነው። ስለዚህ ክርስቲያኖች በውስጥ አገርም በውጭ አገርም ያላችሁ ምእመናን ክርስቲያኖች ወገኖቻችን ሁሉ ስለ ቤተ ክርስቲያናችሁ ይመለከታችኋል፣ ስለ ሃይማኖታችሁ ይመለከታችኋል፣ ስለ አንድነታችሁም ይመለከታችኋል፣ ይመለከተናል። ስለዚህ መተሳሰብ፣ መነጋገር፣ መወያየት፣ አንድ መሆን፣ ሰላማችንን ማግኘትና ሰላማችንን ማረጋገጥ ይኖርብናል ማለት ነው እና አይናቸው ከቤተ ክርስቲያናቸውና ከሃይማኖታቸው ጋራ ጆሮአቸውም ወደ ቤተ ክርስቲያናቸውና ወደ ሃይማኖታቸው ወደ ሀገራቸው መሆን አለበት ብዬ ነው የማስበው። አመሰግናለሁ። ሀገራችንን ሰላም ያድርግልን፣ ህዝባችንን በሰላም በፍቅር ይጠብቅልን። ሁላችንንም እግዚአብሔር አምላክ በረዴቱ በቸርነቱ በምረቱ ጠብቆ ያኑረን። የሃይማኖት ነጻነት መከበር በጣም መሰረታዊ ጉዳይ ነው።
የሃይማኖት ነጻነት መከበርና እሱ የዓለም አብያተ ክርስቲያናት ሁነኛ አጀንዳ ሆኖ ድርጊቶች በድርጊት መርሃ ግብር እየተሰራ ያለ ጉዳይ ነው ማለት ነው። በመካከለኛው ምስራቅ የመካከለኛው ምስራቅ አብያተ ክርስቲያናት ጉባኤ MECC የሚባል አለ። የአፍሪካ አብያተ ክርስቲያናት ጉባኤ፣ አውሮፓ አብያተ ክርስቲያናት ጉባኤና የልዩ ልዩ የሁለትዮሽ ወይም ባይላተራል ምክሮች አሉ። እነዚህ ምንድነው? ተባብሮ በአለም አቀፍ ደረጃ እየደረሱ ያሉ ጉዳዮችን የመታገል ስልቶች ናቸው። ከዚያ ቀጥሎ አለም አቀፍ ክርስቲያኖች ትብብር ጉባኤ የሚባል የወርልድ ፌዴሬሽን ፎር ክርስቲያን ፐርሲኪዩሽን የሚባል አለም አቀፍ የክርስቲያኖች ስደትና መከራ ጉባኤ አሁን በቅርቡ ሁለተኛው ጉባኤን ያደረገው ሃንጋሪ በሃንጋሪ መንግስት አነሳሽነት በጠቅላይ ሚኒስትሩ ቢሮ በቀጥታ የሚደረግ ነው። ይሄ ብፁዕ ቅዱስ አባታችን በቦታው ላይ ተገኝተው በህዳር ወር ተሳትፈዋል። ይሄኛው ምንድነው? በዋናነት የአውሮፓ መንግስታትን ፖሊሲ የማስቀየር ወይም በአረቡ ዓለም የሚደረገውን የሃይማኖት ጭቆና የማስቀየር እንቅስቃሴ የጀመሩ ነው። የሃንጋሪ መንግስት የጠቅላይ ሚኒስትር ቢሮ ራሱን የቻለ ልዩ ክፍል ከፍቶ ማለት ነው ዲፓርትመንት ፎር ክርስቲያን ፐርሲኪዩሽን የሚባል በመከተል ጠቅላይ ሚኒስትሩ የሚመራ ከፍተው ያው በመላው አውሮፓ ሰፊ ጉባኤ አድርገዋል። ዓለም አቀፍ የክርስቲያኖች ትብብር ለልማትና ለማህበራዊ እድገት የመሳሰሉት ድርጅቶች በክርስቲያኖች ላይ የሚደርስን መከራ ሰላምና የቤተክርስቲያን ደህንነት በመጠበቅ የተቻላቸውን ያደረጉ ይገኛሉ። ዓለም አቀፍ ትብብር በየክፍሉ በተናጠል ስናየው በካቶሊክ ቤተክርስቲያን በቫቲካን የሚመራ ዓለም አቀፍ እንቅስቃሴ አለ። በፖንቲፊካል ካውንስል ፎር ክርስቲያን solidarity የሚል ራሱን የቻለ አንድ አቋም አለ። በባዛንታይን በመስራቅ ወይም በቁስጥንጥንያ የሚመራ አሁን በራሻና በኢኮሜኒካል ፓትሪያርክ መካከል በተፈጠረ ችግር ያው ትንሽ ዘግይቷል፣ ግን ይሄም አለ። በሉትራን ዓለም ፌዴሬሽን የሚመራ ራሱን የቻለ የሉትራን ወይም የመካነ ኢየሱስ አብያተ ክርስቲያናት የሚያደርጉት አለ። ወንጌላውን ይሄ ኢቫንጀሊካል የሚባሉት ኢንተርናሽናል ኢቫንጀሊካል ዩኒየን የሚባል አለ። በአንግሊካን ኢንተርናሽናል አንግሊካን ኮሚዩኒየን የሚባል አለ። አሁን ትልቁ ችግር በኦሪየንታል አብያተ ክርስቲያናት ምንም ነገር የለም። በኦሪንታል አብያተ ክርስቲያናት ሁሉም ማለት ይቻላል በየራሳቸው ብዙ ችግሮች ያሉባቸው ናቸው። የርስ በርስም ችግር ያለባቸው አሉ። እንዲህ አይነት በጋራ የመስራት ነገሮች ገና ትኩረት ያልተሰጣቸው ናቸው። ያው እንድናውቀው ነው፣ ምንም ነገር የጋራ የሆነ ነገር በኦሪንታል አብያተ ክርስቲያናት የለም። እንደው ነገሩን በሚገባ እንድናውቀው ማለት ነው። ማለት ኢትዮጵያ ለምን አላደረገች ምናምን ስንል አለ ወይ ብሎ መጠየቅም ጥሩ ነው። በሌሎቹ ላይ እናደር አሉ እንሳተፋለን፣ ሁሉም ቦታዎች ላይ ተሳትፏል። ኦሪንታል ላይ ግን የለም። ሶስቱ ብቻ የግብጽ የቂልቂያ አርመን የካቶሊኮስ አራብ የሚካሆነው ወንና የሶሪያ የመካከለኛ ምስራቅ ጉዳይን የሚመለከት አንደርስታንዲንግ ኮሚቴ አለ። ሶስቱ ብቻ ያው የጋራ ችግር ስላለ ማለት ነው። ከዚያ ውጪ ሁሉንም ያካተተ ጉባኤ የለም። እነዚህ የሚደረጉ እንቅስቃሴዎች በየክርስቲያኖችን የጋራ ጉዳዮች ላይ ውይይት ማድረግ፣ የክርስቲያኖችን መከራ በመጋራት ዓለም አቀፍ ጥሪ ማድረግ፣ ክርስቲያኖች የርስ በርስ ውይይት እንዲያደርጉ ማድረግና በዓለም አቀፍ ጉዳዮች ላይ የጋራ አቋም በመያዝ የሚደረጉ ጥረቶች ናቸው። እነዚህ ያሉ ውጤቶችን ለማየትና ደካማ ጎኖቹ እንደተጠበቁ ሆነው የኛ ቅድስት ኦርቶዶክስ ቤተክርስቲያን ከላይ በተጠቀሱት ውስጥ ታሪካዊና ወቅታዊ ተሳትፎ ቢኖራትም ተጽዕኖ ፈጣሪ ሚና የላትም። ለዚህ ምክንያቱ የተሳትፎ ማነስ ሳይሆን የተጠና ስልታዊ የሆነና የራስንም የሌሎችንም ጥቅም በማስከበር ላይ የተመሰረተ ተሳትፎ አለመኖሩ ነው። ይህ በኢትዮጵያ ብቻ ሳይሆን በሌሎች የኦሪየንታል አብያተ ክርስቲያናት ላይ የሚታይ የጋራ ችግር ነው። ይህም በመሆኑ የኦሪየንታል አብያተ ክርስቲያናት ውስጥ የተጠናከረ ዓለም አቀፍ እንቅስቃሴ የለም። ሁለተኛ ያነሳሁት ያው አጠራጠራ ርግ ቶሎ ለመጨረስ ነው። ካለንበት የአፍሪካ ቀንድ መልካ ምድራዊ ማህበራዊና ፖለቲካ ኢኮኖሚያዊ ሁኔታዎች አንጻር ማየት ያስፈልገናል። ዓለም አቀፍ ትብብሮችን ለዓለም አቀፍ ትብብር አስፈላጊ ከሆኑት ሁለንተናዊ ሁለተኛው አብይ ነጥብ ያለንበት የአፍሪካ ቀንድ ነው። ከእሾህ ጋር የተጠጋ ቁልቋል ሲያለቅ ሲኖራል ይላሉ አባቶች። አካባቢ ሰላምና ደህና ካልሆነ ማንም በቤቱ ሰላም አያገኝም። የምስራቅ አፍሪካ ክፍል የሆነው የአፍሪካ ቀንድ በርካታ ታሪካዊ ችግሮች ያሉበት አካባቢ ነው። በዚህ ጥናት የአካባቢውን ገጽታና ያለውን ችግር ገልጾ መናገር አይቻልም። ዋናው ጉዳይ ግን የአፍሪካ ቀንድ ከአረብ መስፋፋት ወይም ከ8ኛው ክፍለ ዘመን ጀምሮ ሰላም ያልነበረው አካባቢ ነው። በኦቶማን ዘመን የነበረው ችግር፣ በቅኝ ግዛት የነበረው ችግር፣ አሁንም ያለው ታሪካዊ ችግር፣ እነዚህን ነገሮች ወደ ኋላ ሄዶ ማየት የሚያስፈልገው ጉዳይ ነው። በአረቦች መስፋፋት ዘመን ለምሳሌ ያው ከጊዜ ጋር በየነው በወቅቱ ኢትዮጵያውያን ያደረጉት መፍትሄ ነበር። አዶሊስን ሲያፈርሱ በ930 ዓ.ም አረቦች ኢትዮጵያውያን ወዲያውኑ የዘላዊ ወደብ ከፍተው ሌላ እንቅስቃሴ ጀምረዋል። ከአረቦች ጋር የሚያገናኛቸውን ትተው ከምስራቁ ዓለም ከፋርስና ከህንድ ጋር የሚያገናኛቸውን ወደብ ዘይላ ላይ ከፍተው ነበር። ያን ያደረጉት ፖለቲከኞች ወይም ወታደሮች አልነበሩ፣ የቤተ ክርስቲያን ሊቃውንት ነበሩ ያን ያደረጉት። ይሄ በግልጽ የተቀመጠ ነው። አሁንም እኛ እንደ ቤተ ክርስቲያን ጥቃቱ ሲመጣ በመጀመሪያ የሚያጠቃው አገርን ሳይሆን ቤተ ክርስቲያንን ነው። ለዚህ ትክክለኛ መላሽ ለመስጠት አካባቢውንም የቃኝ አሰራር ያስፈልገናል ነው።
አሁን የአፍሪካ ቀንድ በሚባለው ኢትዮጵያ ኤርትራ ጅቡቲ ሶማሊያ በሶማሊያ ብዙ ክፍል አንድ ሀገር ነበር የዚህ አካባቢ ጸጥታ ሁኔታ የዓለምን ጸጥታ የሚወስን አካባቢ ነው ብዙ አይንና ፍላጎት የሚበዛበት አካባቢ ነው በአንጻሩ በቀይ ባህር በዛኛው አቅጣጫ ማለት ነው በዚህኛው አቅጣጫኛ ስንሆን በዛኛው አቅጣጫ ያለው ሰላምና ደህንነት በዚህኛው ዓለም በዚህኛው አቅጣጫ ባለው ማንነት ላይ ተመሰረተ ነው እነዚህ ለይተን ልናያቸው ይገባል ከኢኮኖሚ ባሻገር በፖለቲካ በማህበራዊ በባህል ያለውን ገጽታ የመለወጥ ጥረት መኖሩ የመሳሰሉትን ግምት ውስጥ በማስገባት ጥሩ ወዳጅ ማፍራት ጊዜ የማይሰጠው አብይ ጉዳይ ነው ለማየት ያህል እቺን ስዕል በ1934 ዓመተ ምህረት ኃይሉ ወልደ ሩፋኤል የሚባሉ እናላውስ በታሪክ የምታውቋቸው ቀጨኔን ያለችው ምስራቅ አፍሪካ ነው መሬታችን ያዘችውና በደንብ አርጋችሁ ካያችሁት ኤርትራን ብቻ አይደለም ስናርን ያለችው የስናር አካል የሆነችው የሱዳን ክፍል ሙሉ ሶማሌን ሙሉ ጅቡቲን ሙሉ ኤርትራን እና ስታለቅስ ነው የምታዩት ተላይ የጻፉት ሀዘና ስም ይወብካያ ለሀገሪቱና ኢትዮጵያ ነው የሚሉት እቺ ስዕል ያው በስደት ከንጉሳዊ ቤተሰብ ጋር ኢየሩሳሌም ከዚያም በኋላ ወደ ኢትዮጵያ የተመለሰች አሁን ቀጨኔ መድኃኔዓለም የምትገኝ ስዕል ነች ከዚህ ምን አየው ምንድነው የነበሩት አባቶች አስተሳሰብ አሁን በቅርብ ጊዜ ነው እንግዲህ 70 አመት 80 አመት ማለት ነው 1930 ማለት እንግዲህ ያላቸውን አካባቢን የያዘ አስተሳሰብን ነው ቅዱስ ቤተክርስቲያን በዚህ ቀጠና የተጠና የታቀደ አመራርና ቀጥተኛ ስራ መጀመር ይገባታል የውስጣዊ ሰላሟን በሚገባ ለማረጋጋት አብዛኛው ችግር የውስጥ ሳይሆን ወሰረቱ ከውጭ ከመሆኑ አንጻር ያለውን ደግሞ ለማየት ደራሲ ባሉ ግርማ ኦሮማይ በተባለ መጽሐፋቸው ስለ ኤርትራ ሲናገሩ የኤርትራ ችግር ጅራቱ ያለው ከኛ ጋር ነው ራሱ ያለው አውሮፓ ነው ብለዋል አሁንም በርካታ ችግሮቻችን ከድህነትና ካላዋቂነት ውጭ ያሉት ዋና መሰረታቸው ውጭ ሀገር ነው ብፁዕ ቅዱስ አቡነ ቴዎፍሎስ ሲገደሉ አስተሳሰቡ የመገደል አባቱን የመገደል አስተሳሰብ የመጣው ከውጭ ነው ኮሙኒዝም በእስልምና ስም የነበሩ ችግሮች በሙሉ ማየት እንችላለን የመጡት ከውጭ ሀገር ነው የፕሮቴስታንትና የካቶሊክ ችግር ወደ ሀገራችን የመጡት ችግሮች በሙሉ የመጡት ከውጭ ነው አውሮፓ ተከር ዘመናዊነት ለሀገራችን ባህል እንቅፋት ሆኖ ሲመጣ አሁንም የመጣው ከውጭ ነው እነዚህን ይያልን በመንዘረዝር አብዛኛዎቹ ችግሮች የመጡት ከውጭ ነው ስለዚህ እነዚህ ጉዳዮች በአለም አቀፍ ትብብር ብቻ ሳይሆን በዚህ መልክ በአለም አቀፍ ደረጃ የሚደረጉ ለውጦችን ተከትሎ የሚመጣ በመሆኑ መመረዳት ወደ ተግባር መግባት ይገባናል ከቤተክርስቲያን አለም አቀፋዊነት አንጻር የሌላውን ተን ደግሞ የራሳችንን ነው በአሁኑ ጊዜ ቅድስት ቤተክርስቲያን አደረጃጀት አለም አቀፍ ይዘት ኖሮታል ባለንበት ዘመን የኢትዮጵያ ኦርቶዶክስ ቤተክርስቲያን የሌለችበት ክፍለ ዓለም የለም ይሁን እንጂ ይህን አጋጣሚ እንዴት ተጠቅመንበታል በሰሜን አሜሪካ 10 ሀገረ ስብከት አሉ በካናዳ 3 ሀገረ ስብከት አሉ በካሪቢያን 1 በአውሮፓ 4 በቅድስት ኢየሩሳሌም በቅድስት ሀገር ኢየሩሳሌም 1 በመካከለኛው ምስራቅ 1 በአውስትራሊያ 2 በሩቅ ምስራቅ 1 በአፍሪካ 5 ሀገረ ስብከት አሉ ይሄ ትልቅ አጋጣሚ ነው ዓለም አቀፍ ትብብርን ከሌላው ጋር ብቻ ሳይሆን የራሳችንንስ ስፋት በምን አይነት መንገድ ይዘነዋል በእነዚህ ሀገረ ስብከት ከ350 በላይ አጥቢያ አብያተ ክርስቲያናትና ከ200 በላይ ማህበራት ይገኛሉ ይህ ኢትዮጵያ እንደ ሀገር ካላት ከ70 የማይበልጡ ኤምባሲዎችና የቆንስላ ጽፈት ቤቶች ጋር ሲነጻጸር ምን ያህል ትልቅ እንደሆነ ማየት እንችላለን አንዱን አጥቢያ እንኳን እንደ አንድ ኤምባሲ ወይም ቆንስላ ብናየው የሀገሪቱ ያላት አሁን ኦልሞስት 60 ምናምን የሚሆኑ የቆንስላ ጽፈት ቤቶችና ኤምባሲዎች ናቸው እኛ ከ300 በላይ ነው ያለን ማህበራቱን ሳንጨምር የዚያ ስንት ጥፍ እንደሆነ አምስት ጥፍ ቤተክርስቲያኗ ሰፊ ተደራሽነትና ምመናን የሚያዝ ኃይል አላት ይህንን በሚገባ መጠቀም የቤተክርስቲያን አንድነትና ሰላም ደህንነት በማጠናከር በመላው ዓለም ተጽኖ በመፍጠር ሐዋርያዊ ተልእኮን በማፋጠን ሰፊ የአገልግሎት መስክ በመፍጠር የተዋህዶ ሃይማኖትና እምነት ዓለም አቀፋዊና አፍሪካዊ መሰረት በመላው ዓለም ተጽኖ እንዲፈጠር በማድረግ ለቤተክርስቲያን ሁለንተናዊ እድገትና ትውልድን ማዕከል ያደረገ ተልእኮ እንዲኖር በተለይም ወቅታዊ ችግርን በመላው ዓለም በማሰማትና ተጽኖ በመፍጠር ልዩ አስተዋጽኦ ይኖረዋል ይሄን በሚገባ ብናደርግ እዚህ ላይ ምንድነው ማድረግ የሚገባን በመምሪያው ለምሳሌ በውጭ ግንኙነት መምሪያ አሁን እያደረግን ያለነው የመረጃ ዳታቤዝ ወይ የመረጃ ስርዓቶችን ማደራጀት ነው የት ቦታ ነው ያሉት ማዕከላቸው የት ነው ምን አይነት ማዕከል ነው ያለው ስንት አደረጃጀት አለው የሚሉትን የመረጃ አደረጃጀት መፍጠር ዓለም አቀፍ እንቅስቃሴ በማድረግና በቅዱስ ሲኖዶስ ውሳኔ መሰረት ዓለም አቀፍ ስምሪት እንዲደረግ የስምሪት ጥናቶች አድርገን ያው ለቅዱስ ሲኖዶስ አቅርበናል በመላው በዓለም አቀፍ ልሳናትና ቋንቋዎች ሰነዶችን ማዘጋጀት ከቃለ አዋዲው ጀምሮ ህገ ቤተክርስቲያንና ሌሎችን የቤተክርስቲያኗን መሰረታዊ መተዳደሪያዎች በራሱ በዓለም አቀፍ ቋንቋዎች አዘጋጅቶ ለአገልግሎት ማብቃት የሚዲያ ተደራሽነትን መፍጠር ዓለም አቀፍ ማዕከላትን በሀገራችን በውጭም መፍጠር በውስጥም በውጭም ማለት ነው ለምሳሌ ውጭ ጉዳይ ሚኒስቴር ስንሄድ
ለአፍሪካ የአፍሪካ ዴስክ ለጎረቤት ሀገሮች የጎረቤት ሀገሮች ዴስክ አለ ለአውሮፓ የአውሮፓ ዴስክ አለ ለመካከለኛ ምስራቅ የመካከለኛ ምስራቅ ዴስክ አለ እነዚህ ማዕከሎች በሀገራችንም መፍጠር ሌላውን ዓለም የሚያዩበት መነጽር ሀገራችንም እዚያም ሌሎችንም ሀገሮች ውስጥ መፍጠር ይገባናል ሌላው ዋናው ጉዳይ ወጭ ጉዳይ መምሪያንና ወይም የወጭ ጉዳይ ደረጃጀታችንን በአጠቃላይ ማጠናከር ነው ባለም አቀፍ ትብብር ወይም የበጎ ልምዶችን መቅሰም ምንችልበት ደግሞ ሌላው የመጨረሻው የምናገረው ክፍል ነው ዛሬ በእኛ ሀገር የሚፈጠሩ ችግሮች ካሁን በፊት በሌሎች ሀገሮች ተፈጥረው መልስ ተሰጥቶባቸዋል ይህ ከፍተኛ ልምድ ማግኘት የሚቻለው በአለም አቀፍ ትብብር ነው በተለይ በኦርቶዶክሳውያን ዘንድ ተፈጥረው የተፈጠሩ ችግሮችና መፍትሄዎቻቸው ለኛ ትልቅ መልእክት አላቸው የተወሰኑ ምሳሌዎችን ላንሳ በሶሪያና በኢራቅ ክርስቲያኖች ላይ የደረሰውን ጉዳት ምክንያቱን ብናጠና እኛ ቀድመን ያ ጉዳት እንዳይደርስብን መዘጋጀት እንችላለን እነሱም አሁን እየተናገሩ ነው ፓትርያርኩ በጣም በተደጋጋሚ ተናግረዋል የሶሪያው ፓትርያርክ የበለጠ ደግሞ አንድ ምሳሌ ልስ በተለይ ከጎሳ ጋር በተገናኘ ያለውን ማለት ነው በ1880 ዓመት የዛሬ 150 ዓመት አካባቢ ማለት ነው በምስራቃውያን አብያተ ክርስቲያናት በ11ዱ ፓትርያርኮች ዘንድ አንድ ሌላ ችግር ተፈጠረ ጎሳን መሰረት ያደረገ ሲመት የጳጳሳት ሲመትና የአገልግሎት ስምሪት እንዲኖር ግፊት መጣ የፓን ኦርቶዶክስ ሚቲንግ አድርገው በ1880 አካባቢ ማለት ነው ካህናት ወይም ቀሳውስት ህዝብ በሚናገረው ቋንቋ እንዲሾሙ ጳጳሳት ግን ከዚያ በላይ ናቸው ከጎሳም ከሰው ማህበራዊ አስተዳደርም በላይ ናቸውና በዚያ ምክንያት ጳጳሳት እንዳይሾሙ ይህንን የሚደረግ አስተዳደራዊ ሁኔታ ጣልቃ ገብነት ከመጣ ብለው the heretics of the new generation ብለው መፍቀሬ ጎሳ መናፍቃን ወይም ኑፋቄ ብለውታል ይሄንን በኦርቶዶክስ አብያተ ክርስቲያናት ነው ይሄ የተወሰነው የፓን ኦርቶዶክስ ውሳኔ ይባላል ይሄ ፓን ኦርቶዶክስ ውሳኔ አሁን የዩክሬን ቤተክርስቲያንን ላለመቀበል አንደኛው ምክንያት ይሄ ውሳኔ ነው ትልቁ መሰረታዊ ነገር ማለት ነው ከዚህ ጋር ተያይዞ ምንድነው የሆነው የሮም ካቶሊክ ቤተክርስቲያን ይሄንን ውሳኔ በሰከንድ ቫቲካን በ1960ዎቹ ሲደረግ ይሄንን ኢንዶርስ አድርገው በራሳቸው ቨርዥን ላይ አስቀመጡት የዓለም አብያተ ክርስቲያናትም ይሄንኑ እንደገና በተገቢው መንገድ አስቀምጦታል ክርስትና በጎሳ በተለያዩ በትራይብ ወይም በእነዚህ ነገሮች አትከፈል ወይም አንደርስቱድ አትደረገ መረዳት አይገባንም በሚል ማለት እነዚህ ነገሮች ወደኛ ወቅታዊ ሁኔታዎች ስናመጣቸው እኛ ልናደርግ የምንችለውን ነገር መፍትሄ ይሰጡናል ወይም እንደ አንድ ቅድመ ሁኔታ ልንጠቀማቸው እንችላለን ዓለም አቀፍ መመሪያዎችና የትብብር ሰነዶች ቅድም ዶክተር ያነሱት ነው ብዙ አልገባም ይሄንኛው በጣም መሰረታዊ ነገር ነው ዓለም አቀፍ ስምምነቶች አሉ በሃይማኖት ነጻነት በሰብአዊ መብት ጉዳዮች ያሉ ስምምነቶችን መጠቀም ሌላው ጉዳይ ነው ካሁን በፊት በተደረጉ ዓለም አቀፍ ትብብሮች የተደረሱ አጠቃላይ ነገሮችን ሳማራይዝ ላድርግ በክርስቲያኖች ላይ እየደረሰ ያለው መከራ ስደት ፍትህ አልባ ጭቆናና ስቃይ አስተዳደራዊ በደል አሰቃቂ ጭፍጨፋ ለመከላከልና ለመክዳት የመንግስታትና መንግስታዊ ያልሆኑ ድርጅቶችን በማሳወቅ የራሳቸውን አስተዋጽኦ እንዲያደርጉ ማስቻል ተደርቻችሏል አሁን በአውሮፓ ጉባኤ ማለት ነው በክርስቲያኖች ላይ እየደረሰ ያለው መከራና ስደት በመረዳት ለመርዳት እየተደረጉ ያሉ ሳይንሳዊ ጥናቶችና ሰነዶች ማስረጃዎችን ማጠናከር ሳይንሳዊ ጥናት ማለት ለምንድን ነው ይሄ የሚደረገው ብለው አሁን ራሱን የቻለ ፈንድ በአውሮፓ ህብረትም በአውሮፓ ሀገሮችም ተደርጎ ለምንድን ነው ክርስቲያኖች ላይ እንዲህ አይነት መከራ የሚደርሰው ብለው በጀት መድበው ጥናት እያደረጉ ይሄ በጣም ትልቁ ጉዳይ ነው በመካከለኛው ምስራቅ እየተካሄዱ ስላሉ የሃይማኖት ተቋማት ውይይቶች በተለይም በጽንፈኛ እስልምና አራማጅ እየገጠሙ ስላሉ ችግሮች ዓለም አቀፍ አቋም ተይዟል እነዚህም አንዱ የሕግ አቋሞች ናቸው ስለ ጽንፈኛ እስላማዊ መንግስት አራማጆች ይሄ ISIS ለሚባለውና በመካከለኛው ምስራቅ ስላለው ሁኔታ ዓለም አቀፍ አጀንዳ ተቀርጸው እስከ ተባበሩት መንግስታት ድረስ አጀንዳ ሆነዋል እነዚህ እንግዲህ ያው የተወሰኑትን ለማንሳት ያህል ነው ወጣቶችን ከአሸባሪነት አራማጅነት የመቀነስ በተለይ ደግሞ ቅርሶች ላይ የክርስትና ቅርሶች እንዳይጠፉ ልዩ ትኩረት መስጠት ይሄም ልዩ ሌላው ጉዳይ ነው በመከራ የደረሰባቸው ያሉ ክርስቲያኖችን መርዳት ወደ ቦታቸው የመለስ እንቅስቃሴ አሁን አዲስ የተጀመረው ነው በ2019 አጋማሽ ላይ እነዚህ ነገሮች ያው ያሉና ግን ሊደረግ የተፈለጉት እንቅስቃሴ አላማዎቹ ደግሞ ምንድናቸው የተፈናቀሉ ክርስቲያኖችን ወደ ቦታቸው መመለስ ኃላፊነት የሚወስዱ አካላትን በመለየት ለፍርድ ማቅረብ የእምነት ነጻነትን በማያከብሩ ሀገሮች ላይ እርምጃ እንዲወሰድ ማድረግ ለምሳሌ ክርስቲያን ካልሆነ ሙስሊም ካልሆነ የማይገባበት ሀገር ያለውን እነዚህ ነገሮች ላይ ዓለም አቀፋዊ ተጽዕኖ እንዲፈጠርባቸው ማድረግ የሲቪል ወይም የህዝብ መንግስታትን ማበረታታት ሃይማኖታዊ መንግስትን አለመደገፍ በእምነት ምክንያት የሚደረጉ ጥፋቶች በአለም አቀፍ ወንጀል እንዲፈረጁ ማድረግ
በክርስቲያኖች ሰላምና ደህንነት ዙሪያ የሚደርሱ ሰነዶችን ማዘጋጀት ጥቃቶችን መመዝገብ አሁን በቅርቡ ለምሳሌ በዲሴምበር ላይ የወጣ መረጃ 25 ሀገሮች ለክርስቲያኖች የማይመቹ ተብለው አንድ ድርጅት ዘርዝሯል አሰቃቂው ነገር ያው ኢትዮጵያ 22ኛ ነች እዚህ ዝርዝሩ ውስጥ ይሄ ደግሞ አሉታዊ አውንታዊም ትርጉም አለው በቤተክርስቲያን በኩል እየተደረጉ ያሉት ያው የውስጥ ጉዳይ ስለሆነ ብዙ አልሄድበትም ከዓለም አቀፍ የኦርቶዶክስ እንዳስፈላጊነት የሌሎች አብያተ ክርስቲያናት ሚዲያና ትምህርት ተቋማትና የምርምር ድርጅቶችን መጠቀም ይሄን በጣም መሰረታዊ ነገር ነው ቅድም በተወሰነ ነገር ተነስተዋል ግን በጣም ልዩ ትኩረት ማድረግ አለብን በተለይ የሚዲያ ተቋማትና የትምህርት ተቋማት ላይ ሚዲያ ትልቅ ኃይል አለው ችግሮችን በማዛመት ለምሳሌ በቅርቡ ከሩሲያ ኦርቶዶክስ ጋር ባደረግነው ስምምነት 10 የሩሲያ ኦርቶዶክስ የሚዲያ ባለሙያዎች መጥተው የኢትዮጵያን ችግር በመስራቅ አውሮፓና በእስያ ከ26 በላይ ዶክመንተሪ ሰርተው በማቅረብ ልዩ ተጽዕኖ ፈጥረዋል እኛው ሀገር ራሳችን ተቀብለን አስተናግደን ማለት ነው ያደረጉት ተጽዕኖ በጣም እንዲህ በቃላት የሚነገር አይደለም በጣም ሰፊ ተጽዕኖ እንዲፈጠር በስድስት ቋንቋ ነው እንዲተላለፍ ያደረጉት ራሻን ጨምሮ ማለት ነው እንግዲህ ራሻ ከ160 ሚሊዮን በላይ ህዝብ የሚናገረው ቋንቋ ነው እና እንዲህ የሚዲያ ተቋማት ጋር አብሮ መስራት በ2007 ቲቪ 2000 የሚባል የካቶሊክ ቤተክርስቲያን ቴሌቪዥን አዲስ አበባ መጥተው ደብረ ሊባኖስ ሄደው ጣሊያን የገደላቸውን የደብረ ሊባኖስ ሰማዕታት በሶስት ቋንቋ ለአራት ቋንቋ ሮም በማቅረባቸው በጣም ከፍተኛ የሆነ ተጽዕኖ ፈጥረዋል ዶክመንተሪ አንድ ሰዓት ከ20 ዶክመንተሪ ሰርተው ማለት ነው የትምርትና የምርምር ተቋማት የቤተክርስቲያን ቅርሶችን የጽነ ጽሁፍ ሀብቶችን በሚገባ የሚያጠኑ ተቋማትን እነሱም ጋር ግንኙነት ማድረግ ይሄም የፈጠረው በጣም ልዩ ተጽዕኖ አለ አሁን ቀደም ፕሮፌሰር ሲናገሩ የነበሩ ስለ ሀገራችን እኛ የማናውቃቸው በሌሎች ቦታዎች የተቀመጡ ማጠቃለያ ላይ ጨርሻለሁ የተቀመጡ ሰነዶችን እኛ የማናውቃቸው ሰነዶች ሌሎች ቦታዎች አሉ ለምሳሌ የኢየሩሳሌም ሰነዶች ስለ ኢየሩሳሌም በመናደርግበት ክርክር አብዛኛው ሰነድ ያለው በካቶሊክ የጋርዲያን ኦፍ ኢየሩሳሌም በሚባሉ ፍራንሲስካ መነኮሳት ስር ነው እንደነዚህ አይነት በጣም ብዙ ሰነዶች በሌሎች አብያተ ክርስቲያናት አሉ እነዚያን ሰነዶች ማግኘት የምንችለው ባለም አቀፍ ትብብር ነው ሌሎች ጉዳዮችንም ማለት ነው ለማጠቃለል ሃይማኖትን መሰረት ያደረገ ጥናት በጥቃት ወይም በተለይ ኦርቶዶክስ ክርስትና ላይ ትኩረት ያደረገ ዓለም አቀፍ ጥቃት በሚካሄድበት ዘመን ታላቋ በዓለም ሁለተኛዋ ትልቋ የኦርቶዶክስ ቤተክርስቲያን ዓለም አቀፍ ጥሪ አለማድረጓ በራሱ የሚያስጠይቅ ቤተክርስቲያናችን ሁለተኛዋ ትልቋ በዓለም ትልቋ ኦርቶዶክስ ቤተክርስቲያን ናት ከሩሲያ ቀጥሎ በኦሪንታል የመጀመሪያዋ ናት ለምንድን ነው ዓለም አቀፍ ጥሪ አላደረገችው እንዲህ አይነት ነገር እየደረሰ ነው ብሎ ማለት ነው ይሄ ኢንተርናሽናል ግሎባል ክርስቲያን ሶሊዳሪቲ የሚባል ድርጅት በግልጽ አስቀምጦታል ለምንድን ነው የኦርቶዶክስ ቤተክርስቲያን ጥሪ ያላደረገችው ስለ ችግሩ እንኳን ያወቀነው ንገሩን ብለን በውጭ ግንኙነት በኩል ነው ብለው ጽፈዋል የራሳቸው ልታዩት ትችላላችሁ ግሎባል ክርስቲያን ሶሊዳሪቲ ዌብ ፔጅ ላይ ዛሬ ቅዱስ ቤተክርስቲያን በመላው ዓለም በመዳረሷ በዚህ ቻጭር ጥናት ለማሳየት ተሞክሯል ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መዋቅሯ በተለይ ዓለም አቀፍ መዋቅሯ ከወቅታዊ ችግር አንጻር በአንድነት በማደራጀት ችግሮች ተፈተው ወደ ጠንካራ አንድነት በማምጣት ከፍተኛ ተጽዕኖ መፍጠር ይቻላል በሁሉም ዓለም አለ አሁን የሌለንበት ዓለም የለም እነዚያን ሁሉ በማስተባበር ጠንካራ መዋቅር በመፍጠር ችግሮችን የመፍታት አቅማችንን ማጎልበት እንችላለን የመጨረሻዎቹ ሁለቱ ችግርን ማባበልና ወቅታዊ ምላሽ አለመስጠት ውስጣዊ አንድነትና ጥንካሬን የሚፈትን ስለሆነ በውስጥ ያሉ ያልጠነከሩ ተቋማችን ካልጠነከሩ እንኳን ለዓለም አቀፍ ተቋም ትብብር ይቀርና ለራሳችንም ስለማንበቃ የራሳችንን ተቋማዊ አደረጃጀት በሚገባ በማጠንከር ትብብሮችን መሳብ እንችላለን እኛ ሳንሄድ እኛ ስንጠነክር ትብብር እንስባለን ሳቢ እንሆናለን ማለት ነው በመጨረሻም በኦርቶዶክስ ዓለም ባሻገር ከሚመስሉን ክርስቲያኖች ጋር ቀጥሎም በሃይማኖት መካከል እንዲሁም በዓለም አቀፍ ሰዋይ መጥቀጥተኛ ተሳትፎ ማድረግ ይገባናል ላለው በሰባት ለእግዚአብሔር ኢትዮኢንፎ ሚዲያ የተለያዩ ማህበራዊ ፖለቲካዊና ወቅታዊ ጉዳዮችን ያዘጋጀ ወለናንተ ያደርሳል Subscribe Comment Share በማድረግ ቤተሰቡን እናመሰግናለን።